በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ኃይል ቀሲስ ዳዊት የደብራችን የደብረ ኃይል ቅዱስ ራጉኤል ካቴድራል አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ዋላችሁ? አሜን። በይቅርታው በቸርነቱ ጠብቆ እስከዚህ ሰዓት ያቆየን አምላካችን እግዚአብሔር ምስጋና ለእርሱ ይሁን። እግዚአብሔር በፈቀደልን በረዳን መጠን የምንመለከተው የመጽሐፍ ቅዱስ ክፍል የሚሆነው መጽሐፈ መሳፍንት ምዕራፍ 6ና 7ን ይሆናል። ለትምህርታችን መነሻ የምናደርገው በምዕራፍ 7 ቁጥር 18 ላይ ያለውን ኃይለ ቃል ይሆናል። መጽሐፈ መሳፍንት ምዕራፍ 7 ቁጥር 18 ኃይል ዘእግዚአብሔር ወኩናት ዘጌዴዎን፣ ኃይል የእግዚአብሔር ሰይፍ የጌዴዎን። ይህንን ቃል አብረን እንበለው። ኃይል የእግዚአብሔር ሰይፍ የጌዴዎን። እንግዲህ በምዕራፍ 6 ጀምሮ ያለው ታሪክ እስራኤልን ካስተዳደሯቸው ከመሯቸው መሳፍንት ከሚባሉት መካከል አንዱ የሆነ የጌዴዎን ታሪክ ነው። እስራኤል ታሪካቸው በነ አብርሃም ዘመን ጀምሮ ከአንድ ቤተሰብ ወደ ታላቅ ሕዝብ እንዴት እንደተሻገሩ ታሪኩን እናውቃለን። እግዚአብሔር አብርሃምን ዘርህን እባርካለሁ ብሎ የገባለትን ቃል ኪዳን በይስሐቅ በያዕቆብ ከያዕቆብም ደግሞ ያዕቆብ የወለዳቸው 12 ወንድ ልጆቹ በእነሱ የእስራኤል ነገድ እንደተመሰረቱ ረሃብ በሆነ ጊዜ ዮሴፍ ለባርነት የተሸጠው ዮሴፍ ወንድሞቹንና አባቱን በግብጽ ተቀብሎ በግብጽ መኖር እንደጀመሩ በግብጽ ሲኖሩ ታላቅ ሕዝብ እንደሆኑ እነዛ የያዕቆብ 12 ወንድ ልጆች ብዙ ሕዝብ መሆን እንደጀመሩ ግብጻውያን በባርነት እንደገዟቸው ከዛ በኋላ እግዚአብሔር ከ430 ዘመን በኋላ ሙሴን አስነስቶ ከግብጽ ባርነት በጽኑ ኃይል በታላቅ አምላካዊ ስራ ከባርነት ነጻ እንዳወጣቸው 40 ዘመን በበረሃ መርቶ ለቀደመው ለአብርሃም የገባውን የተስፋይቱን ምድር በኢያሱ በኩል እንዳወረሳቸው የእስራኤልን ታሪክ እናውቃል። በበረሃ ውስጥ ንጉሥ አልነበራቸውም፣ መሪያቸው ሙሴ ነው። ሙሴ ከሞተ በኋላ የተስፋይቱ ምድር እንዲወርሱ ያደረጋቸው ከሙሴ እግር የተተካው በሙሴ እግር የተተካው ኢያሱ ነው። ኢያሱ የተስፋይቱን ምድር ከወረሱ በኋላ ያችን የተስፋይቱን ምድር በእጣ አከፋፍሎ እስራኤላውያን ለአብርሃም የተሰጠችውን የተስፋይቱን ምድር ወርሰው መኖር ጀምረዋል። ጠላቶቻቸውን ድል እየነሱ በዛ ቦታም ይኖሩ የነበሩትን አህዛብን አጥፍተው ነው መኖር የጀመሩት። ኢያሱ ከሞተ በኋላ በእስራኤል ላይ ተነስተው ያስተዳደሯቸው እስራኤልን የመሩት ሰዎች ምን ይባላሉ? መሳፍንት ይባላሉ። መጽሐፈ መሳፍንት የነዚህን ከኢያሱ በኋላ ተተክተው እስራኤልን የመሩ የ13ቱን ወይም የ12ቱን መሳፍንት ታሪክ የሚናገር መጽሐፍ ነው። በዚህ መጽሐፍ ውስጥ 12 ገዢዎች፣ 12 መሳፍንት ተጠቅሰዋል። አቤሜሌክን ያው እሱ ከተቆጠረ 13። በዚህ በመጽሐፈ መሳፍንት ውስጥ በተደጋጋሚ የምናገኘው ታሪክ እስራኤላውያን አምላካቸው እግዚአብሔርን ይረሱታል፣ ወደ አህዛብ ጣዖት ይሄዳሉ፣ የአህዛብን ጣዖት ያመልካሉ። እግዚአብሔር
በረድኤት ይለያቸዋል። ጠላቶቻቸው ይበረቱባቸዋል፣ ያሸንፏቸዋል፣ ይገዟቸዋል፣ ያስጨንቋቸዋል። ከዛ ወደ እግዚአብሔር ይጮሃሉ። እግዚአብሔር የሚያድን አዳኝ መስፍን ያስነሳላቸዋል። ይኸው ታሪክ ነው እየተደጋገመ የምናገኘው። እና አሁን በምዕራፍ ስድስት ላይ ልክ እነ ዲቦራና እነ ባርቅ የነሱ ታሪክ ካለቀ በኋላ በእስራኤል ላይ የበረቱትን ጠላቶቻቸውን ዲቦራና ባርቅ ድል ከነሱ በኋላ ምዕራፍ አምስት መጨረሻ ላይ ምንድን የሚለው ምድሪቱም 40 ዓመት አረፈች ይላል። ምድሪቱ 40 ዓመት ምን ሆነች? አረፈች። እስራኤላውያን ከሚያስጨንቋቸው ከጠላቶቻቸው ሁሉ እረፍት አግኝተው እርፍ ብለው በሰላም መኖር ጀመሩ። ምን ያህል ዓመት ኖሩ? 40 ዓመት እረፍት ኖሯቸው ኖሩ። ትልቁ ችግሩ የእስራኤላውያን እንዲህ ያለ እረፍት ሲያገኙ እግዚአብሔርን ይረሱታል። ምዕራፍ ስድስት የሚጀምረው ያንን እያሳየን ነው። በምዕራፍ ስድስት ከቁጥር አንድ እስከ ስድስት ያለውን ክፍል ስንመለከት እስራኤል እንደገና ወደ ኃጢአት፣ ወደ በደል እንዴት እንደተመለሱ የሚነግረንን ታሪክ እናያለን። የእስራኤልም ልጆች በእግዚአብሔር ፊት ክፉ ስራ ሰሩ ይላል። በእግዚአብሔር ፊት ምን አደረጉ? ክፉ ስራ ሰሩ። እግዚአብሔርም በምድያም እጅ 7 ዓመት አሳልፎ ሰጣቸው። የምድያምም እጅ በእስራኤል ላይ ጠነከረች። ከምድያምም ፊት የተነሳ የእስራኤል ልጆች በተራሮችና በገደሎች ላይ ጉድጓድ፣ ዋሻ፣ ምሽግም አበጁ። አሁን ያ አርፈው ነጻነት አግኝተው ሰላም አግኝተው ይኖሩ የነበሩት እስራኤላውያን የሚኖሩበት ቤት አጥተው ተሰደው በየዋሻው የሚኖሩ ሆኑ። የእስራኤል ልጆች ዘር በዘሩ ጊዜ ምድያማውያንና አማሌቃውያን ይዘምቱባቸው ነበር። በምስራቅም የሚኖሩ ልጆች አብረው ይዘምቱባቸው ነበር፣ በእነርሱም ላይ ይሰፍሩ ነበር። ወደ ጋዛም እስከሚደርሱ የእርሻቸውን ፍሬ ያጠፉ ነበር። በእስራኤል ምድር ለሕይወት የሚሆን ምንም አይተውም ነበር። ከመንጋዎችም በሬ ወይም አህያ ቢሆን አይተውም ነበር። እንስሶቻቸውንና ድንኳኖቻቸውን ይዘው በብዛት እንደ አንበጣ ሆነው ይመጡባቸው ነበር። ለእነርሱና ለግመሎቻቸውም ቁጥር አልነበራቸውም፣ የሚመጡባቸው አህዛብ። ምድሪቱንም ያጠፏት ዘንድ ይመጡ ነበር። ከምድያምም ፊት የተነሳ እስራኤል እጅግ ተቸገሩ ይላል። ስለዚህ የ40 ዓመት እግዚአብሔርን ስላላመሰገኑበት፣ እግዚአብሔርን ስላላከበሩበት ለ7 ዓመት እግዚአብሔር በምድያማውያን እጅ እንዲወድቁ አደረጋቸው። ምድያማውያንም እጅግ አስጨነቋቸው። ዘር ይዘራሉ፣ ዘሩ መጥቶ ያጠፉባቸዋል። ከብቶቻቸውን ንብረታቸውን ሁሉ ይማርካሉ፣ ይወስዳሉ፣ የሚኖሩበትን ቤት ያጠፋሉ። ስለዚህ እስራኤላውያን እንደዚህ በጭንቅ መኖር ጀመሩ። ከምድያማውያንም የተነሳ እስራኤል እጅግ ተቸገሩ ይላል። አሁን እስራኤላውያን አዳኝ ይፈልጋሉ። የእስራኤልም ልጆች ወደ እግዚአብሔር ጮሁ ይላል። ምን አደረጉ? ወደ እግዚአብሔር ጮሁ። ለምን? ስለተቆነጠጡ አይደለ? በዛ በአርባው ዓመት ውስጥ እግዚአብሔርን አልፈለጉትም፣ እግዚአብሔርን አላመለኩትም። እረፍት ሲሰጣቸው፣ ከጠላቶቻቸው ሲያሳርፋቸው እግዚአብሔርን አልፈለጉትም፣ እግዚአብሔርን ረሱት። ወደ ስጋ ፍላጎታቸው ሄዱ፣ ወደ ጣዖት ማምለኩ ሄዱ፣ የአህዛብን ልማድ ተከተሉ። ስለዚህ እግዚአብሔር በመከራ ገሰጻቸው፣ በጠላቶቻቸው እጅ አሳልፎ ሰጣቸው። ስለዚህ እስራኤላውያን ቁንጥጫው ስለተሰማቸው ጮሁ። ይህ በመጽሐፈ መሳፍንት ላይ በተደጋጋሚ የምናየው ታሪክ ይሆን። አሁን እግዚአብሔር ታዳጊ የሚያስነሳበት ጊዜው ነው። እስራኤልን የሚታደግ ሰው ያስፈልጋል። ጠላቶቻቸው በርትተውባቸዋል። ይሄኔ ነው የጌዲዮን ታሪክ የሚጀምረው። ምናልባት ወደ ዝርዝር ታሪኩ ስንገባ እየተመለስን እያንዳንዱን ነገር ለመመልከት ጊዜው ስለማይበቃን አብረን አያይዘን ከታሪኩ ጋር እየተመለከትን ነው የምንሄደው። ያው ጊዜው ሰፊ ቢሆን መጀመሪያ ታሪኩን ተረከን ከዛ ደግሞ ወደ ኋላ ተመልሰን በታሪክ ውስጥ ያለውን ትርጉሙን፣ ምስጢሩን እያየን ብንሄድ መልካም ነበረ። ግን ከታሪኩ ጋር አብረን እያያያዝን እንሄዳለን።
የመጀመሪያው የእስራኤል በምዕራፍ 6 ከቁጥር 1 ጀምሮ ወይም ከምዕራፍ 5 ከመጨረሻው ቁጥር ጀምሮ እስከ ቁጥር 6 ድረስ በምዕራፍ 6 ቁጥር 6 ድረስ ያየነውን ታሪክ ስንመለከት አንድ የምንማረው ትልቅ ቁም ነገር አለ። በዚህ ታሪክ ውስጥ እስራኤል ዘስጋ ይያልን ስናነሳ ሁሉ ጊዜ በእያንዳንዱ ትምህርት ውስጥ ራሳችንን እንድናይ ያስፈልጋል። ክርስቲያኖች በቅዱሳት መጻሕፍት እኛ የሐዲስ ኪዳን ክርስቲያኖች ምን ተብለን እንጠራለን? እስራኤል ዘነፍስ። እስራኤል ዘነፍስ የእስራኤላውያን እስራኤል ዘስጋ የሚባሉት የመጀመሪያዎቹ እስራኤላውያን ታሪክ የኛንም ህይወት የሚያሳየን በነሱ ህይወት ውስጥ በነሱ እድቀት ውስጥ በነሱ ጥፋት ውስጥ የኛንም ህይወት ማየት ያስፈልጋል። አሁን በእስራኤል ታሪክ ውስጥ እረፍት ሲያገኙ እግዚአብሔርን ረሱት፣ በመከራ ሲጨነቁ እግዚአብሔርን ፈለጉት የሚል ነገር አይተናል። የኔና የናንተም ህይወት እንደዚሁ ነው አይደል? ሁሉ ሲሟላልን ሲመቸን ምንፈልገውን ነገር ስናገኝ እግዚአብሔርን ረሰዋል። ስንቸገር መከራ ሲደርስብን መተን እንጮሃል። ብዙ ሰው ከእግዚአብሔር ቤት የሚጠፋው በዓለም የሚፈልገው ነገር ሲሟላለት ነው፣ ሲደላው ሲመቸው እረፍት ሲያገኝ፣ ስጋው እረፍት ሲያገኝ። ከእስራኤል እንማር። እግዚአብሔርን ብንተወ እግዚአብሔር ይተወናል። የምንጎዳው እኛ ነን። ብዙ ይቀርብናል። የእግዚአብሔር ጥበቃው ረድኤቱ ከኛ ይርቃል። መከራው ስለዚህ አሁን በእስራኤል ላይ የደረሰው መከራ ተግሳጽ ነበረ። እግዚአብሔር ወደ እሱ እንዲመለሱ የጠራበት መንገድ ነበር። ምክንያቱም እረፍት ሰጥቷቸው ኑና አምልኩኝ፣ አሁን ከጠላቶቻችሁ አሳርፊያችኋለሁ፣ የኔን ማምለኪያ አጸድ ተክላችሁ አምልኩኝ፣ በሰጧችሁ ቃል ኪዳን ጸንታችሁ ኑሩልኝ አለ። እግዚአብሔር እንግዲህ ሊከተሉት አልቻሉ። እረፍቱ አልተስማማቸውም። እረፍቱ ለኃጢአት ምክንያት ሆናቸው። ስለዚህ እግዚአብሔር እነዚህን እስራኤላውያንን በመከራ መመለስ፣ በመከራ መገሰጽ ነበረበት። አንዳንድ ጊዜ በሕይወታችን የሚመጣው መከራ፣ ፈተና፣ ቁንጥጫ ልክ ለዚሁ ነው። በስጋችን ተጎድተን በነፍሳችን እንድንጠቀም እግዚአብሔር በስጋችን ይቀጣናል። በምድራዊ ነገር ይቀጣናል፣ ሰማያዊውን ነገር እንዳናውጣው። በጊዜያዊ ነገር ይቀጣናል፣ ዘላለማዊውን ክብር እንዳናጣው። በሚያልፈው ነገር ይቀጣናል፣ የማያልፈውን እግዚአብሔርን እንዳናጣው፣ የማያልፈው ክብር እንዳይጎልብን። እስራኤልንም ያደረገው ልክ እንደዚሁ ነው። 7 ዓመት ጠላቶቻቸው ያስጨነቋቸው መጨነቅ ወደ እግዚአብሔር ፊታቸውን እንዲያዞሩ ወደ እግዚአብሔር እንዲጮሁ አድርጓቸዋል። ስለዚህ እስቲ በሕይወታችን የደረሰብንን ነገር እንየው፣ እንመርምረው። ቅዱስ ዮሐንስ አፈወርቅ ምን ይላል? በዚህኛው ዓለም እግዚአብሔር ሁሉም ቢያሟላልን ኖሮ መንግሥተ ሰማያትን አንናፍቃትም ነበረ ይላል። እውነቱን አይደለም? ሁሉ ቢሟላል አሁን በዚህ ዓለም ያለው ነገር ሁሉ ይሄ የምንሰማው የምናየው በእኛ በሕይወታችን የሚደርስብን ክፉ ነገር የምንለው ነገር ሁሉ ባይኖር መንግሥተ ሰማያት እንረሳት ነበር፣ እግዚአብሔርን ምንዘነጋው ነበር። ስለዚህ በዚህ ዓለም ውስጥ ያለው መከራ ማንን የሚያስታውስ ነው ማለት ነው? እግዚአብሔርን የሚያስታውስ ነው። እሱን እንድንናፍቀው መከራ የሌለበትን ሰማያዊውን ዓለም እንድንመለከት እንድናፍቅ የሚያደርገን። ስለዚህ መከራው ይህንን የሚያስታውሰን ነበረ። አሁን ቀጥሎ ያለው ክፍል ላይ ከቁጥር 11 እስከ 18 ስንመለከት የታዳጊው የአዳኙ የጌዴዎንን መጠራት እናያለን። እስራኤል እንዲህ በተጨነቁበት ሰዓት እግዚአብሔር አንድ ሰው ማስነሳት ፈለገ። እንዲህ ይላል፣ እንዲህም ሆነ የእስራኤል ልጆች በምድያም ምክንያት ወደ እግዚአብሔር በጮሁ ጊዜ እግዚአብሔር ወደ እስራኤል ልጆች ነቢይ ላከ። እርሱም አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እኔ ከግብፅ ምድር አወጣኋችሁ፣ ከባርነት ቤት አስለቀቅኳችሁ፣ ከግብፃውያንም እጅ ከሚጋፏችሁም ሁሉ እጅ አዳንኳችሁ፣ ከፊታችሁም አሳደድኋቸው፣ ሀገራቸውንም ሰጠኋችሁ። እናንተንም እኔ አምላካችሁ እግዚአብሔር ነኝ። በምድራቸው የተቀመጣችሁባቸውን የአሞራውያንን አማልክት አትፍሩ የአሞሬዮናውያንን አማልክት አትፍሩ አልኋችሁ፣ እናንተ ግን ቃሌን አልሰማችሁም ይላል። ስለዚህ እግዚአብሔር ነቢይ ልኮ ገሰጻቸው። አባቶቻችን ነቢይ ያለውን ሲተረጉሙ ቀጥሎ ያለው ምዕራፍ ቁጥር ላይ የእግዚአብሔር መልአክ መጥቶ በኤፍራታ ባለችው
ለኤዝሬ አባት ለኢዮሴያስ በነበረችው ዛፍ በታች ተቀመጠ ይላል። ስለዚህ ያ ነብይ የተባለው በሰው መልክ ስለተገለጠላቸው መልአከ እግዚአብሔር ነው። እግዚአብሔር መልአኩን ልኮ ገሰጻቸው፣ አስታወሳቸው፣ እንዴት አድርጎ ከባርነት እንዳወጣቸው፣ ነጻነት እንደሰጣቸው። እነሱ ግን እግዚአብሔር መከተልን እንዴት እምቢ እንዳሉ። ስለዚህ ያ የእግዚአብሔር መልአክ መጣ። በምን ስር ተቀመጠ ነው የሚለን? በዛፍ ስር ተቀመጠ። የኢዮአስ ልጅ ጌዴዎን ከምድያማውያን ለማሸሽ በወይን መጭመቂያው ውስጥ ስንዴ ይወቃ ነበረ ይላል። አሁን ይህቺ ቁጥር ስትመለከቱ ቢያንስ 3-4 ነገሮችን እንመለከታለን። አንደኛ ዛፍ አለ፣ ሁለተኛ የወይን መጭመቂያ አለ፣ ሶስተኛ ስንዴ ይወቃ ነበረ ይላል ጌዴዎን። ስንዴውን ለምንድን ነው በወይን መጭመቂያ የሚወቃው? ከምድያማውያን ለማሸሽ ነው። ምን ያህል ነጻነት እንዳልነበራቸው የሚያሳየን ስንዴ የሚወቁበት ፍሬውን ከገለባ የሚለዩበት ነጻነት እንኳን አልነበራቸውም። ተደብቆ ነው ጌዴዎን ይህንን ያደርግ የነበረው ነጻነት ስላልነበራቸው። ግን በዚህ ውስጥ አሁን በጌዴዎን ታሪክ ውስጥ ወደፊት የምናየውን እያንዳንዱን ትልቁን ምስጢር እዚሁ ጋር እናብራራውና ከዚህ በኋላ ያለውን ታሪክ አብራችሁ መከተል እንዲመቻችሁ፣ በዚህ ታሪክ ውስጥ እግዚአብሔር አስቀድሞ እየገለጠልን የነበረው ነገረ ክርስቶስን ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገልንን በእኛ ዘመን የተገለጠውን በዛ ዘመን ወደፊት የሚገለጠውን የማዳን ስራውን። ስለዚህ ታሪክ ውስጥ በጣም ብዙ የሚደንቁ ምስጢሮችን እናያለን። እንዴት አስቀድሞ እግዚአብሔር በጌዴዎን ሕይወት የክርስቶስን ማዳን እንዴት እንደገለጠው እናያለን። ጌዴዎን ገና ከመጠራቱ አጠራሩን ስንመለከት ያ የጠራው መልአክ ዛፍ ስር ተቀምጦ ነበር ይላል። ጌዴዎንም በወይን መጭመቂያ ስንዴን ይወቃ ነበረ። ጌዴዎን የክርስቶስ ምሳሌ ነው። ጌዴዎን አዳኝ ነው። ማንን የሚያድን? እስራኤልን የሚያድን። ከማን ነው የሚያድናቸው? ከጠላቶቻቸው እጅ የሚያድን፣ ከበረቱባቸው። የምድያማውያን እጅ በእስራኤል ላይ ጠነከረች ነው የሚለው፣ በረታች ነው የሚለው። ከጠላቶቻቸው እጅ የሚቤዥ ነው፣ አዳኝ ነው። ስለዚህ የክርስቶስ ምሳሌ። እስራኤል ዘስጋ የእኛ ምሳሌዎች ናቸው። በጌዴዎን ሕይወት ውስጥ የክርስቶስን መምጣት ነበር እግዚአብሔር አስቀድሞ እየተናገረ ያለው። ዛፉ የመስቀል ምልክት ነው። የወይን መጭመቂያ የተባለችው ቤተ ክርስቲያን ነች። ስንዴውን ከገለባ በዚያች በወይን መጭመቂያ ውስጥ ይለይ ነበር ጌዴዎን። ስንዴ ጌታችን ኢየሱስ ክርስቶስ በወንጌል ባስተማረን ትምህርት ስንዴው እነማን ናቸው? ስንዴ የተባሉ ቅዱሳን፣ ንጹሐን፣ እውነተኛ ክርስቲያኖች ናቸው። ስንዴው ከማሳ እንደተሰበሰበ እንዳለ ተለቅሞ ጎተራ ውስጥ አይገባም። ከገለባው መለየት አለበት፣ ከቆሻሻው መለየት አለበት። ጌዴዎን የክርስቶስ ምሳሌ ነው። በቤተ ክርስቲያን ውስጥ ኃጥአን እና ቅዱሳን ይለያሉ። የሚለያቸው የክርስቶስ ፍርድ ነው። ጌዴዎን በዘንጉ ወይም ይሄ ስንዴውን ከገለባው በሚለይበት መሳሪያው ይለያቸው ነበረ። ጌዴዎን የክርስቶስ ምሳሌ ሆኖ ተገልጧል። ያቺ ዛፍ የመስቀል ምልክት መሆኗን በኋላ በታሪኩ ላይ እያየን ስንመጣ እንረዳዋለን። ቤተ ክርስቲያን የተተከለችው የክርስቶስ መስቀል ጥላ ስር። ቤተ ክርስቲያን ያለችው ከቅዱስ መስቀሉ ስር። ጌዴዎንም ያንን ስንዴውን ከገለባው ይለይ የነበረበት የወይን መጭመቂያ የነበረችው የት ነች? ከዛፍ ስር ነው። ይህን በሚያደርግበት ሰዓት መልአኩ ተገለጠ። ምን አለው? እንዲህ አለው፣ የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው አለው ይላል። ምን አለው? አንተ
ጽኑ ኃያል ሰው። ጌዲዮን በእውነት ኃይለኛ ሰው ነው፣ ብርቱ ሰው ነው ካልን ቁጥር 15 ላይ ምናልባት ከዚህ ጋር በደንብ አነጻጽረን እንድንመለከተው አልፌ ላንብብላችሁ። ጌዲዮን ስለ ራሱ የተናገረውን እርሱም ይላል፣ ጌዲዮን ይህን የሚናገረው ጌታዬ ሆይ እሺ እስራኤልን በምን አድናለሁ? ወገኔ በምናሴ ነገድ ዘንድ ጥቂቶች ናቸው፣ እኔም በአባቴ ቤት የሁሉ ታናሽ ነኝ አለ። ጌዲዮን ምንድን ነው እያለ ያለው? በአባቴ ቤት ምንድን ነኝ? የሁሉ ታናሽ ነኝ። ከኔ የበለጡ ብዙ ጽኑዓን ኃያላን ሰዎች አሉ። ቅዱስ ዳዊትም ሲጠራ ይህንኑ ንግግር ነው የተናገረው። ይህንኑ ንግግር እግዚአብሔር ሲመርጥ የሚመርጠው ትንንሾቹ ጽኑዓን ያልሆኑትን ብርቶች ያልሆኑትን ይመርጣል። ስራው እንዲገለጥ ኃይሉ እንዲታይ ኃይሉ እንዲታይ። ለዛ ነው በትምህርታችን መነሻ ላይ ምን ተባለ? ኃይሉ የማን ኃይል ነው? የእግዚአብሔር ኃይል ነው። ሰይፉ የማን ነው? የጌዴዎን። ጦሩ የጌዴዎን ነው። ኃይሉ ግን የእግዚአብሔር ኃይል የእግዚአብሔር ኃይል ነው። ስለዚህ ጌዴዎን ታናሽ ብላቴና ነው። በእስራኤል ቤት ውስጥ ከሱ የበረቱ ከሱ የጸኑ ብዙ ሰዎች አሉ። እግዚአብሔር ግን ትንሹን ጌዴዎንን መረጠ። ትንሹን ጌዴዎንን መረጠ። መልአኩ ሲጠራው ግን አንተ ትንሽ ሰው ብሎ አልጠራው። ምን ብሎ ነው የጠራው? አንተ ጽኑ ኃያል ሰው። ጽኑ ኃያል ሰው። ኃያል የሚያስብለው ጽኑ የሚያስብለው የስጋ ብርታት ስላልሆነ፣ በጌዴዎን ውስጥ ያለው ሃይማኖት ጽኑ ሃይማኖት ስለሆነ፣ በእግዚአብሔር መታመኑ የእግዚአብሔር መሳሪያ መሆኑ ጌዴዎንን ምን አስባለው? አንተ ጽኑ ኃያል ሰው አስባለው። ደግሞም የክርስቶስ ምሳሌ ነው። የኃያሉ የክርስቶስ የጽኑ የክርስቶስ ምሳሌ ነው ጌዴዎን። ስለዚህ መልአኩ ምን አለው? እግዚአብሔር ከአንተ ጋር ነው አለው። ጌዲዮንም ጌታዬ ሆይ እሺ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ተአምራት ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያም እጅም አሳልፎ ሰጥቶናል አለው ይላል። ይሄ ንግግር የብዙዎቻችንን ንግግር ይመስላል አይደለም? እግዚአብሔር ትቶናል። በእውነት የተዋቸው እግዚአብሔር ነው ወይስ እነሱ ናቸው የተዉት? ማን የተወ? እስራኤል ወይስ እግዚአብሔር? እስራኤል እስራኤል። ጠላቶቻቸው የበረቱባቸው እግዚአብሔር ስለተዋቸው አይደለም፣ እነሱ እግዚአብሔርን ስለተዉት ነው። ጌዴዎንም ይህንን የሚናገረው ስለ ሕዝቡ ተቆርቁሮ ነው። በአባቶቻችን ዘመን ያደረግከው ተአምራት የገለጥከው ኃይልህ ወዴት ነው? ወዴት ነው? በእኛ ዘመን ያሉት በእኔ ዘመን ያሉት ወገኖች እንዲያዩት እሻለሁ የሚል ነው። ጌዴዎን እያቀረበ ያለው ምልጃ ነው፣ ልመና ልመና። ወዴት ነው? ወዴት ነው? የእግዚአብሔር መልአክ ወደ እርሱ ተመለከተና በዚህ በጉልበትህ ሂድ፣ እስራኤልንም ከምድያም እጅ ታድናቸዋለህ፣ እነሆ ልኬሃለሁ አለው። እርሱም ጌታዬ ሆይ እሺ እስራኤልን በምን አድናለሁ? ወገኔ በምናሴ ዘንድ ጥቂቶች ናቸው፣ እኔም በአባቴ ቤት ሁሉ የሁሉ ታናሽ ነኝ አለ። ጌዴዎን የተጠራው ከምናሴ ወገን ነው። ምናሴ ታናሽ ነው። በእስራኤል ነገድም እንደ በኩሩ ሮቤል ለክህነት እንደ ተመረጡት ሌዊ ከነዚህ ሁሉ አልተጠራም። ከምናሴ ወገን የተጠራው ወገንም ትንሾች ናቸው፣ እኔም በዛ ቤት ውስጥ ራሱ ታናሽ ነኝ አለው። የእግዚአብሔር መልአክ እግዚአብሔር ከአንተ ጋር ነው፣ ምድያምን እንደ አንድ ሰው አድርገህ ታጠፋለህ አለ። 7 ዓመት ሙሉ እስራኤልን ያስጨነቁትን ምድያምን እንዴት አድርገህ ታጠፋለህ? እንደ አንድ ሰው። አንድን ሰው ሲገድሉት አያስቸግርም። እነዛ እንደ አንበጣ ሆነው ይመጡ ነበር ይላል አይደለም? ቅድም የጀመርነው ምዕራፍ ላይ መጥተው ማሳቸውን ሲያጠፉ ሀብታቸውን ሲዘርፏቸው ብዛታቸውን ሲናገር መጽሐፍ ቅዱስ ምንድን ነው ያለው? እንደ አንበጣ ሆነው ይመጣል። እንደ አንበጣ ሆኖ የሚመጡትን ብዙዎቹን አህዛብን እንደ አንድ ሰው አድርገህ ታጠፋቸዋለህ ተባለ። ጌዴዎን የታዳጊው የጌዴዎንን አጠራር ስንመለከት ይህንን እናያለን። ጌዴዎን ቀጥሎ የሚጠይቀው መልአኩን ምንድን ነው? በፊትህ ሞገስን ካገኘው የምትነግረኝም እንደ አንተ እንደሆንክ ምልክት አድርግልኝ፣ ወደ አንተም እስክመለስ ድረስ መስዋዕት አምጥቼ እስካቀርብልህ ድረስ እባክህ ከዚህ አትሂድ አለው ይላል። በቀጣዩ ክፍል ላይ የምናየው ጌዴዎን ያቀረበውን መስዋዕት ነው። እንግዲህ ጌዴዎንን አጠራር ስንመለከት
ክርስቶስን እንዴት እንደሚያሳይ አይተናል። ጌዲዮን የተጠራው እስራኤልን ለማዳን ነው። ጌታችን ኢየሱስ ክርስቶስም ከድንግል ማርያም ተወልዶ በዚህ ዓለም የተገለጠው ማንን ለማዳን? እኛን ለማዳን። በእኛ ላይ የበረታው ጠላት ማን ነበር? እንግዲህ በቤተ ክርስቲያን ትምህርት ሁሉ ጊዜ ጠላት በእኛ በሰው ልጅ ላይ የበረታ ሰውን የገዛ ጠላት ብለን ስናነሳ ምናነሳቸው አሉ። ምንድን ነው አንድ የመጀመሪያው ጠላታችን ማን? ኃጢአት ነው። ኃጢአት ነግሶብን እንኖር ነበር አይደል? ኃጢአት። ሁለተኛው ጠላት ምንድን ነው? በኃጢአት ምክንያት የመጣው ምን? ፍዳ፣ መርገም። ሶስተኛው ጠላት ለነዚህ ሁሉ ምክንያት የሆነው ዲያብሎስ፣ ሰይጣንና ሰራዊቱ። እነዚህ እንግዲህ የእስራኤል ጠላት የተባሉት ምድያማውያን ሰይጣንን፣ ኃጢአትን፣ በኃጢአት ምክንያት የመጣውን መዘዝ ሁሉ፣ በሰው ልጅ ላይ የሰለጠነውን መርገም ሁሉ የሚወክሉ ናቸው። የሰው ልጅ ጮኋል፣ አልቅሷል 5500 ዘመን የሚያድነው አቶ ብዙ ተንከራቷል፣ ብዙ እንስሳትን ሰውቷል፣ ብዙ ነቢያት ተነስተዋል፣ ብዙ ቅዱሳን ተነስተዋል። የሰው ልጅ ሊድን አልቻለም። አዳኙ ክርስቶስ እስኪገለጥ፣ እስራኤላውያንም 7 ዓመት መከራ ተቀብለዋል። አዳኙ ጌዲዮን እስኪገለጥ፣ አዳኙ መድኃኒቱ ክርስቶስ እስኪመጣ ድረስ የሰው ልጅም 5500 ዘመን የተቀበለውን ያንን መከራ የሚያስታውስ ነው የጌዲዮን ጥሪ። ከዚህ በኋላ ጌዲዮን መልአኩን እባክህ አንድ ጊዜ ጠብቀኝ ብሎ ለእግዚአብሔር መስዋዕት እንዳቀረበ እናያለን። ከመስዋዕቱ በፊት ምናልባት አሁንም የጌዲዮንን የክርስቶስ ምሳሌነቱን የምናይበት አንድ ነገር አለ። ቁጥር 15 ላይ ቅድም ያነበብነው የጌዲዮን ትህትና፣ መልአኩ ሲጠራው አንተ ኃያል ጽኑ አለው። ጌዲዮን ግን ምን አለ? ስለ ራሱ ሲናገር እኔ ታናሽ ነኝ። የጌዲዮንን ትህትና እናያለን። ጌታችን ኢየሱስ ክርስቶስም እኔ በልቤ የዋህ ትሁትም ነኝ ብሏል። ጌታችን ኢየሱስ ክርስቶስም በትህትና ነው የተገለጠው፣ ራሱን ዝቅ አድርጎ ነው የተገለጠው። ያ የጌዲዮን ትህትና የክርስቶስን ትህትና የሚያሳየን። ቀጥሎ ያለው ቁጥር 19 ላይ እስከ ቁጥር 24 ስንመለከት ጌዲዮን ያቀረበው ልዩ መስዋዕት እናያለን። መስዋዕቱ በተአምራት በእግዚአብሔር ፊት የተወደደና እግዚአብሔር የተቀበለው መስዋዕት ነበረ። ቁጥር 19 ጀምሮ እንደዚህ ይላል፣ ጌዲዮንም ሄደ የፍየሉንም ጠቦት የኢፍ መስፈሪያ ዱቄት የቂጣ እንጎቻ አዘጋጀ፣ ስጋውን በሌማት አኖረ፣ መረቁንም በምንቸት ውስጥ አደረገ፣ ሁሉንም ይዞ በዛፍ በታች አቀረበለት ይላል። በምን በታች? ቅድም እንግዲህ ስለ ዛፉ ስናነሳ ነበር። ዛፉ ምንድን ነው አለን? እንግዲህ ከትምህርቱ ጋር ከሆናችሁ የምን ምሳሌ ነው? የመስቀል ምሳሌ ነው። ጌዲዮን መስዋዕቱን በዛፍ ስር አቀረበ፣ ሰገደለትም ይላል። የእግዚአብሔር መልአክ ስጋውንና ቂጣውን እንጎቻ ወስደ የቂጣውን እንጎቻ ወስደ በዚህ ድንጋይ ላይ አኖረው። በምን ላይ አኖረው? በድንጋይ ላይ አኖረው። መረቁንም በላዩ ላይ አፍስስ አለው። እንዲሁም አደረገ። የእግዚአብሔር መልአክ በእጁ ያለውን በትሩን ዘርግቶ ስጋውንና የቂጣውን እንጎቻ አስነካ፣ እሳትም ከድንጋይ ውስጥ ወጥታ ስጋውንና የቂጣውን እንጎቻ በላች ይላል። የእግዚአብሔር መልአክ ከዓይኖቹ ተሰወረ ይላል። ልክ ያ መስዋዕቱ ሲያርግ ከድንጋይ ውስጥ የወጣው እሳት በድንጋዩ ላይ የቀረበውን መስዋዕት ሲበላ መልአኩ ከዓይኑ ተሰወረ። ጌዲዮንም የእግዚአብሔር መልአክ እንደሆነ አወቀ። ጌዲዮንም አቤቱ አምላኬ ሆይ ወዮልኝ፣ የእግዚአብሔር መልአክ ፊት ለፊት አይቻለሁና አለ። እግዚአብሔርም ሰላም ላንተ ይሁን፣ አትፍራ አትሞትም አለው ይላል። ሰላም ላንተ ይሁን። ይህንን ቃል በአዲስ ኪዳን አልሰማችሁት? ሰምተነዋል አይደል? አዎ። እንግዲህ እግዚአብሔር ምን ያህል በብሉይ ኪዳን ታሪክ ውስጥ በጌታችን በኢየሱስ ክርስቶስ መስቀል፣ ሞት፣ ትንሣኤ የሚደረገውን የማዳን ስራ ይገልጥ እንደነበረ የሚያሳየን ድንቅ ታሪክ ነው። ሰላም ላንተ ይሁን አትፍራ አትሞትም አለው። ጌዲዮንም በዚያ ለእግዚአብሔር መሰዊያ ሰራ፣ ስሙንም እስከ ዛሬ ድረስ የእግዚአብሔር ሰላም ብሎ ጠራው ይላል።
እርሱም እስከዛሬ ድረስ ለኢዝሪ አባት በሆነችው በኤፍራታ አለ። እንግዲህ ጌዲዮን ያቀረበው መስዋዕት እንመልከት። ጌዲዮን መስዋዕቱን ያቀረበው ወይም የሰዋውን የፍየል ስጋ የረበረበበት እንደገና በፍየሉ ስጋ ላይ ያፈሰሰው የፍየሉ ደም ወይም መረቅ አለ። ድንጋዩ ላይ ነው የቀረበው። ያ አለቱ ደግሞ ያለው ከዛፉ ስር ነው፣ ከዛፉ ስር ነው። በዛ በአለቱ ላይ ያቀረበውን መስዋዕት መልአኩ በዘንጉ በነካው ጊዜ እሳት ከአለቱ ወጥቶ መስዋዕቱን በላው፣ አቃጠለው። ምሳሌ ነው፣ ምሳሌ ነው። አለቱ የክርስቶስ ምሳሌ ነው። አለቱ የክርስቶስ ምሳሌ ነው። ክርስቶስን በአለት እንመስለዋለን። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ ሁሉም ስለ እስራኤል ታሪክ ሲናገር ነው፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ በበረሃ ከአለት የፈለቀላቸውን ውሃ ማለት ነው፣ ያንን መንፈሳዊ መጠጥ ጠጡ፣ ይኸውም በኋላቸው ከሚሄደው ከመንፈሳዊ አለት የጠጡት ነው፣ ያም አለት ክርስቶስ ነበረ ይላል። ያም አለት ማን ነው? ክርስቶስ ነበረ። አለት የተባለው ክርስቶስ፣ አለት የተባለው ክርስቶስ፣ የፍየሉ ስጋ የፍየሉ መረቅ በላዩ ላይ የቀረበበት መስዋዕቱ ያረገበት አለት ክርስቶስ ነው። ያም አለት ክርስቶስ ነው። አባቶቻችን የፍየሉ ወይም የመስዋዕቱ ስጋ እና በላዩ ላይ የፈሰሰውን መረቅ በብዙ መንገድ ተርጉመውታል። ምናልባት ከብዙ ትርጉም ጥቂቱን ብንወስድ ስጋው የኃጣው ርኩሳት፣ መረቁ የፍትወታት እኩያት ምሳሌ ነው ብለው ተርጉሞልናል ቅዱስ አምብሮስ። የኃጢአት ምሳሌ ነው፣ የፍትወት ምሳሌ ነው። በስጋችን በሰውነታችን ውስጥ የሚመላለሰው የኃጢአት ስሜት የኃጢአት ፍላጎት በመረቁ ወይም በፈሳሹ ተመስሏል። በተግባር የምንገልጠው ኃጢአት የሚታየው የሚጨበጠው ኃጢአት የሚሰማው ኃጢአታችን በተግባር የሚገለጠው ኃጢአታችን ደግሞ በስጋው ተመስሏል፣ በስጋው ተመስሏል። አለቱ ላይ ሁለቱ ከቀረቡ በኋላ ከአለቱ የወጣው እሳት ሁለቱንም በላቸው፣ አጠፋቸው፣ ስጋውንም መረቁንም። ጌታችን ኢየሱስ ክርስቶስ በመስቀል ላይ ሲሰቀል ያጠፋልን ትልቁ ጠላታችን ምንድን ነው አልን? ቅድም ኃጢአት ነው አለ። በመስቀል ላይ የገደለው ክርስቶስ ማንን ነው? መጀመሪያ የሞተው በመስቀል ላይ ምንድን ነው? ኃጢአት ነው። የሁላችንም ኃጢአት ነው ተሸክሞ ወደ መስቀል የወጣው። በዛፉ ስር የተቀመጠው አለት የክርስቶስ ምሳሌ ነው። በእንጨት ላይ የተሰቀለው የክርስቶስ ምሳሌ ነው፣ ምሳሌ ነው። ወደ አለቱ ስጋው መረቁ እንደወጣ ጌታችን ኢየሱስ ክርስቶስም የሁላችንን ኃጢአት ተሸክሞ በእንጨት ላይ ተሰቀለ፣ በእንጨት ላይ ተሰቀለ። በእንጨት ላይ ተሰቅሎም ኃጢአታችንን አጠፋ፣ አጠፋ። ከአለት ውስጥ የወጣው እሳት የክርስቶስ አምላካዊ ኃይል፣ መለኮታዊ ኃይል። በመስቀል ላይ የተሰቀለው ሩቅ ብእሲ አይደለም፣ ሰው አይደለም፣ አምላክ አምላክ ነው። ሰው ብቻ ቢሆን ኖሮ ባልዳንን ነበር፣ ኃጢአታችንም ባልጠፋ ነበር። አለቱ ተራ አለት አልነበረም፣ እሳት የሚያወጣ አለት ነው። በላዩ ላይ የተቀመጠውን ስጋውን የሚበላ አለት ነው፣ የሚበላ አለት ነው። የክርስቶስ ምሳሌ ነበር። በመስቀል ላይ የተሰቀለውም እውነተኛ አምላክ ነው፣ ስግው ቃል ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ የእግዚአብሔር ልጅ ነው። ስለዚህ ያ እሳቱ መለኮታዊ ስልጣኑን እንዲሁም በአንዳንድ አባቶቻችን ትርጓሜ ደግሞ ፍቅሩን እግዚአብሔር እንደ እሳት ኃጢአታችንን በልቶ የሚያጠፋበት ኃይሉ ምንድን ነው? ፍቅሩን፣ ፍቅሩን። የእግዚአብሔር ፍቅር ነው ኃጢአታችንን የሚያጠፋው፣ የሚያሸንፈው፣ የሚደመስሰው፣ የሚበላው፣ የሚበላው። ስለዚህ ያንን የሚያሳይ ነው፣ ያንን የሚያሳይ ነው። ጌታችን ኢየሱስ ክርስቶስ በመስቀል ላይ ሲሰቀል አሁን የሰው ልጅ ዳግመኛ በኃጢአት ቀንበር እንዳይያዝ በስራ የሚገለጠውም ኃጢአት በሰውነት ውስጥ የሚመላለሰውም ምኞት ፍላጎት ሁሉ ኃይል የሌለው ሆነ። ጌታችን ኢየሱስ ክርስቶስ በመስቀል ላይ ያደረገልን አንዱ የሰጠን ኃይል ይሄ ነው። በገላትያ ምዕራፍ 5 ቁጥር 24 ላይ ቅዱስ ጳውሎስ ለዚህ ነው እንደዚህ ያለው፣
ይሄንን ቃል አብረን እንበለው እስቲ። በኢየሱስ በሉ ክርስቶስ ያመኑ ግን ሰውነታቸውን ከምኞትና ከኃጢአት ለዩ። ስለ ቃሉ እግዚአብሔር ስም የተመሰገነ ይሁን። አዎ በኢየሱስ ክርስቶስ ያመኑ ሰውነታቸው ከምኞትና ከኃጢአት ለዩ። ስጋውና መረቁ ይኸው እዚሁ ተቀምጧል። ኃጢአትና ምኞት፣ ኃጢአትና ምኞት። በክርስቶስ ያመኑት ስጋን ከክፉ ምኞቱና መሻቱ ጋራ ገደሉ፣ አጠፉ። በዓለቱ ላይ የነበረው ያ እሳት እንዳጠፋው አጠፉ። ክርስትና ማለት ይሄው በጌዲዮን ታሪክ የተገለጠልን እኛ እንድንኖርበት የጠራንበት ክርስቲያናዊ ጥሪ ይሄው። በስጋችን ውስጥ ያለውን መረቅ የተባለውን የስጋ ምኞት በስጋችን የሚገለጠው በስራ የምንገልጠውን ማንኛውም ኃጢአት፣ በአንደበታችን የምንሰራው ማንኛውንም ኃጢአት በፍቅረ እግዚአብሔር ሆነን እንድናጠፋው። እሳቱ የእግዚአብሔር ፍቅር ነው ብለናል። ኃጢአት እንዳንሰራ ግድ የሚለን የሚከለክለን በውስጣችን ውስጥ ያለውን የኃጢአት ስሜትና ፍላጎት በልቶ የሚያጠፋው የእግዚአብሔር ፍቅር። ስለዚህ ያ የክርስቶስ አለትነት እኛም አሁን በእሱ መልክ ስለሆነ ያለ ነው። እሱን ለብሰን በእሱ ስም ተጠርተን እሱ በሄደበት መንገድ እየሄድን እንድንኖር ስለሆነ የተጠራ ነው። እንደ ክርስቶስ ኃጢአትን በልቶ የሚያጠፋ እንደ ክርስቶስ ኃጢአትን በልቶ የሚሽር ኃይል በውስጣችን ሊኖር ይገባል። ልክ እንደዛ አለት ያ በውስጣችን ሊኖር የሚገባው እሳት የእግዚአብሔር ፍቅር ነው፣ የክርስቶስ ፍቅር። ስንት ጊዜ ነው አሁን የክርስቶስ ፍቅር አሸንፎን ኃጢአትን እምቢ ያል ነው የሚለው አሁን ትልቅ ጥያቄ። ስለ ክርስቶስ ፍቅር ብለን ኃጢአትን እምቢ ካልን ያችን ኃጢአት እሳት ሆኖ በልቷታል ማለት ነው። የክርስቶስ ፍቅር ክርስቶስን መስለናል፣ ያንን አለት መስለናል፣ ጌዴዎን መስዋዕት ያሳረገበትን አለት መስለናል። ኃጢአቱ ካሸነፈን ግን ያንን አለት አልመሰልም። ስለዚህ ጥሪው ይሄ ነው። በጌዴዎን ህይወት ውስጥ እግዚአብሔር የገለጠልን ጥሪ ይሄ ነው። ኃጢአት የሚሰለጥንብን እንዳንሆን የጌዴዎን መስዋዕት ይህንን የሚያሳይ ትልቅ ስራ የተገለጠበት ነው። ከዛ በኋላ ጌዴዎን ይህንን መስዋዕት ካሳረገ በኋላ መልአኩ ተሰወረው ይላል። መልአኩ ተሰወረው፣ ወዲያው ነው የተሰወረው። ያ የተሰወረበት ምስጢር ጌዴዎንን አስደንግጦታል። ወየው የእግዚአብሔር መልአክ በዓይኖች አይቻለሁኝ፣ ልሞት ነው ብሎ ፈራ፣ ደነገጠ። እግዚአብሔር ተገልጦ ምን አለው? አትሞትም፣ ሰላም ላንተ ይሁን፣ አትፍራ አለው። መስዋዕቱ ዕለተ አርብን የሚያስታውሰን ነው። ዛፉ በቀራንዮ የተተከለውን መስቀል የሚያስታውሰን ነው። አለቱ በቀራንዮ የተሰቀለውን ክርስቶስን የሚያስታውሰን ነው አለን። በአለቱ ላይ የቀረበው መስዋዕት ጌታችን ኢየሱስ ክርስቶስ በዕለተ አርብ የሻረውን ኃጢአት የሚያስታውሰን ነው አለን። ከዕለተ አርብ በኋላ የመጣው የተገለጠው ምንድን ነው ካልን ምንድን ነው? የክርስቶስ ትንሣኤ ነው። ሰላም ለእናንተ ይሁን አትፍሩ የሚለው የብስራች ቃል የተነገረውም በጌታ በኢየሱስ ክርስቶስ የትንሣኤው ዕለት ነው። የፈሩ የደነገጡትን ሐዋርያት ጌታ ያጽናናበት ቃል ይሄ ቃል። ሰላም ለእናንተ ይሁን ማለት ምን ማለት ነው? አስታረቅኳችሁ ማለት ነው። ከእግዚአብሔር ጋር አስታረቅኳችሁ። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የተናገረው ያንን ነው። አስታረቅኳችሁ፣ ኃጢአታችሁን አስተሰረይሁላችሁ፣ ስለዚህ አትፍሩ። ጌዴዎንም ይህንን ነበር የሰማው፣ ያንን የክርስቶስን ትንሣኤ፣ በትንሣኤውም የተገለጠውን የሰላም ምስራች የሚያስታውስ ነበረ። ስለዚህ ጌዴዎን ያቺን ቦታ ይህ ታላቅ ራእይ የተገለጠባትን ኋላም በክርስቶስ ማዳን ለሰው ልጆች ሁሉ የሚሰበከው ሰላም አስቀድሞ የተሰበከባትን ቦታ ምን አላት? የእግዚአብሔር ሰላም ብሎ ጠራት። በእውነት እግዚአብሔር በቅዱሳን ውስጥ የሚያደርገው ነገር ድንቅ ነው። በብሉይ ኪዳን በነበሩ ሰዎች ሕይወት ውስጥም እግዚአብሔር ይህንን ታላቅ ስራ ይሰራ ነበረ። ከዚህ በኋላ ጌዴዎን
ስራ መስራት ሲጀምር እናየዋለን። ስራውን የጀመረው ምን በማድረግ ነው? ከቁጥር 25 እስከ 32 ያለውን ክፍል ስንመለከት ጌዴዎን እስራኤል በእግዚአብሔር ፈንታ አቁመው የሚያመልኩትን በዓል የሚባለውን ጣዖት ሲያፈርስ እናየዋለን። ይኸውን ለክርስቲያን ለሁላችንም ጥሩ ትምህርት ነው። ክርስቲያኖች አሁን የእግዚአብሔር ፍቅር ወደ ልባችን እንዲገባ መጀመሪያ በውስጣችን የቆመው ጣዖት መፍረስ አለበት። ቅዱስ ጳውሎስም በመልእክቱ የተናገረው ያንን ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን ኅብረት አለው? በአንድ ቦታ ውስጥ ክርስቶስም ሰይጣንም ሊመለኩ አይችሉም። በአንድ ልብ ውስጥ ክርስቶስም በዓለም ሊነግሱ አይችሉም፣ ጣዖትም እግዚአብሔርም ሊነግሱ አይችሉም። ስለዚህ ለእግዚአብሔር ቦታ እንዲኖር መጀመሪያ ልባችን መሆን ያለበት ምንድን ነው? መፍረስ አለበት። በልባችን ውስጥ የተተከለው ነገር ልባችን መንጻት አለበት። ልባችን መዘጋጀት አለበት። ለእግዚአብሔር ስፍራ መልቀቅ አለበት። ቦታ የያዘው ነገር ሁሉ ጌዴዎን ያደረገው ያንን ነው። ቁጥር 25 ጀምሮ ስትመለከቱ የአባቱን በሬና 7 ዓመት የሆነውን ሌላ በሬ ወስዶ አህዛብ እስራኤላውያን የአህዛብን ጣዖት በሚያመልኩበት መሰዊያ ሰርተው ለበዓል ለሚባለው ጣዖት መስዋዕት በሚያቀርቡበት በዓልን አፍርሶ በዛው መሰዊያ ላይ ለእግዚአብሔር መስዋዕት አቀረበ። ይሄ ነው እውነተኛ ክርስትና ማለት። ሰይጣን በነገሰበት ስጋችን ላይ ማንን ማንገስ? እግዚአብሔር ማንገስ። የኃጢአት ፍላጎት የኃጢአት ፍትወት በነገሰበት ስጋችን ላይ ክርስቶስን ማንገስ፣ የዓለም ፍቅር በተተከለበት ልባችን ላይ ያንን አፍርሰን የእግዚአብሔርን የክርስቶስን ፍቅር መትከል፣ የመስቀሉን ፍቅር መትከል፣ ራሱ እዛው በዓል በሚመለክበት ቦታ ላይ ያንን አፍርሶ ጌዴዎን ለእግዚአብሔር ማምለክ ያደረገው። ይህንን ሲያደርግ ጌዴዎን ታናሽ ብላቴና ነው ብለናል። ይህንን ሲያደርግ በነጻነት አልነበረም ያደረገው። አባቱን በዙሪያውም የነበሩትን እስራኤላውያንን ይፈራ ስለነበረ በጨለማ ከእሱ ጋር 10 ሰዎችን መርጦ ይህንን አደረገ ይላል። ተደብቆ ነው ጌዴዎን ይህንን ያደረገው። እያንዳንዱ ክፍል እንዳናነበው ሰዓት እየሄደ ስለሆነ ነው፣ እናንተ ተመልከቱት። የከተማው ሰዎች የበዓል መፍረስ በምትኩም ሌላ መስዋዕት መቅረቡን ያዩ ሲነጋ ሲመጡ የሚያመልኩት ጣዖት ፈርሷል፣ አጸዱም ተቆርጧል፣ በምትኩ ሌላ መስዋዕት ተሰውቶበታል። ስለዚህ ምንድነው መጠየቅ ጀመሩ፣ ይህንን ያደረገው ማን ነው? ተቆጡ። ከተማው ታወከ። ጌዴዎን የማን ምሳሌ ነው? አስታውሶ የማን ምሳሌ ነው? የክርስቶስ። ክርስቶስ ወደዚህ ዓለም መጣ። ሰይጣን በሰዎች ልብ ላይ ነግሶ ይኖር ነበረ፣ በሰዎች ህይወት ላይ ነግሶ ይኖር ነበረ። ሰይጣንን አሳደደው፣ አስወጣው። በሰይጣን ቁራኝነት ተይዞ የነበሩትን ሰዎች ሁሉ ነጻ ወጣ፣ ድውያኑን ፈወሰ፣ ኃጢአተኞችን ይቅር አለ፣ ከእግዚአብሔር ጋር አስታረቀ። ይህንን ሲያደርግ ማን የተቃወሙት ሰዎች አልነበሩ? ለመስቀል ሞት ያበቃው ምንድን ነው? ሰዎች ስለተቃወሙት ሙሉ የኢየሩሳሌም ከተማ እኮ ተቃውመዋለች። ይሰቀል ይሰቀል ብለዋል እኮ በጌታ ላይ እጃቸውን አንስተው። ጌዴዎን ይህንን ሲያደርግ ምን ተባባሉ? መጨረሻ ላይ አጣርተው ጌዴዎን መሆኑን ሲያውቁ ወደ አባቱ ሄደው ልጅ ይህንን ስላደረገ እንገድለው ዘንድ ልጅህን ስጠን አሉት ይላል። ምን እናደርገው ዘንድ? እንገድለው ዘንድ። ይህ በክርስቶስ ላይ አይሁድ የተማከሩትን ምክር የሚያስታውሰን። ጌዴዎን ጥፋቱ ምንድን ነው? በእስራኤል ላይ መቅሰፍት ያመጣውን ጣዖት አምልኮን ከእስራኤል ስላስወገደ እስራኤላውያን ምን አሉ? እንግደለው አሉ። አለማወቅ። ጌታችን ኢየሱስ ክርስቶስም ጥፋቱ ምንድን ነው ካለ ምንድን ነው ለሞት ያበቃው ጥፋት? በሰው ልጅ ላይ ነግሶ ይኖር የነበረውን ኃጢአትን ይቅር ስላለ። አንድ እኮ ጌታ የተከሰሰበት እኮ ክስ ምንድን ነው? ኃጢአትን ይቅር ይላል። ኃጢአተኞችን ስለተቀበለ ከኃጢአተኞች ጋር ቁጭ ብሎ ይበላል ይጠጣል። ሰዎችን ስላዳነ በሰንበት ሰዎችን ያድናል። ይሄ እኮ ነው ጌታ የተከሰሰበት ክስ።
በጌዲዮን ላይ የቀረበው ክስና በጌታ ላይ የቀረበው ክስ ተመሳሳይ። ጌዲዮን የክርስቶስ ምሳሌ ነበር። ልጅን ስጠን እንግደለው አሉ ይላል። አባቱ በርግጥ ፈሊጥ የሚያውቅ ጥሩ ብልህ አባት ስለሆነ ምን አላቸው እንግዲያው አምላካችሁ ያፈረሰውን ያጠፋውን ሰው መቅጣት ካልቻለ ምኑን አምላክ ነው? እንግዲያው ያፈረሰው ያጠፋው የኔ ልጅ ከሆነ አምላክ ከሆነ ይግደለው እስከ ነገ ድረስ ተውት አላቸው ይላል። አያችሁ እንዴት አድርጎ በፈሊጥ እንደመለሱ ልጁን እንዳዳኑ። አንዳንድ ጊዜ ፈሊጥ ማወቅ ጥሩ ነው። አምላካችንም እውነት ነው አምላክ ነው፣ እስከ ዛሬም ድረስ ስናመልከው ስንሰግድለት ስንገዛለት ነበረ፣ ስለዚህ ይገድለዋል ጌዲዮንን ብለው ተውት እና ጌዲዮንን አባቱ በዚህ መንገድ ነው ያዳነው። ጌዲዮን በእስራኤል ላይ መቅሰፍት ያመጣውን ጣዖት አምልኮን ከእስራኤል አስወገደ። እኔና እናንተንም ከእግዚአብሔር ጋር የሚያጣላን በልባችን የምናቆመው ጣዖት ነው። ከእግዚአብሔር ፍቅር የምናስበልጠው ማንም ነገር ጣዖት እንደሆነ በተደጋጋሚ እንማራለን። ጊዜያችንን የሚሻማ ለእግዚአብሔር የምንሰጠውን ጊዜ የሚወስድብን እግዚአብሔርን የሚያስረሳ የእግዚአብሔርን ሕግ በሌላ ስጋዊ ሕግ እንድንለውጥ የሚያስገድደ ማንኛውም ነገር ጣዖት ነው። በልባችን የቆመ ጣዖት፣ ከእግዚአብሔር ጋር የሚያጣላን ነገር ሁሉ በልባችን የቆመ ጣዖት ነው። እሱ መፍረስ አለበት። ከእግዚአብሔር ጋር እንድንታረቅ እግዚአብሔርን መከተል እንድንችል በሙሉ ልባችን እግራችን ብቻ ሳይሆን ልባችንም እግዚአብሔር እንዲከተል በልባችን ውስጥ የቆመው በዓል መፍረስ አለበት። ያን ጊዜ ነው በዛው በልባችን ውስጥ ለእግዚአብሔር መስዋዕት ማቅረብ የምንችለው የሚለው ትልቁ ትምህርት ነው። ከዚህ በኋላ ጌዲዮን እንደገና ሌላ ምልክት ጠየቀ። እንግዲያው በእኔ እጅ እስራኤልን የምታድን ከሆነ ምልክት ስጠኝ አለ። ለጌዲዮን የተሰጠው ምልክት ምንድን ነበረ? ጌዲዮን ምን አለ? እነሆ በአውድማው ላይ የተባዘተ የበግ ጠጉር አኖራለሁ። በጠጉሩ ብቻ ላይ ጠል ቢሆን በምድሩም ሁሉ ደረቅ ቢሆን እንደ ተናገርክ የእስራኤል ልጆች በእኔ እጅ እንደምታድናቸው አውቃለሁ አለ። ጌዲዮን ከእግዚአብሔር ጋር ነው የሚነጋገረው። ስለዚህ አንድ ተአምር ግለጥልኝ፣ የተባዘተ የበግ ጸጉር አምጥቼ ሜዳ ላይ አኖረዋለሁ፣ ጠዋት ስነሳ ጠል በዛ በጸጉሩ ላይ ብቻ ይውረድ፣ ሜዳውን ግን አይንካ። ሜዳውን አሁን እንደዚህ ይሆናል እንዴ? ጠዋት አሁን ጠል ሲወርድ የሆነች አንድ ቦታ ብቻ ይወርዳል? አይወርድም አይደለ? ስለዚህ አንተ ከኔ ጋር እንደሆንክ በዚህ አውቃለሁ አለ። ጠዋት ሲነሳ ጠሉ በጸጉሩ ላይ ሆኖ፣ ሌላው ሜዳው ግን ደረቁ ሆኖ አገኘ። ጌዲዮን ደስ አለው፣ እግዚአብሔር ከእሱ ጋር ነው፣ ምልክት እያሳየው ነው። እንዲያውም ጸጉሩን ሲጨምቀው ብዙ ውሃ ወጣ፣ ሜዳው ግን ደረቅ ነበር። እንደገና ሁለተኛ ጊዜ ጌዲዮን ጠየቀ። ምን አለ? አንድ ጊዜ የጠየቀውን ነገር እንደገና ደግሞ አዙሮ መጠየቅ ፈለገ። ጌዲዮን ምን አለ ደግሞ? በንጋታው ምን ይሁን? ጠል በጸምሩ ላይ ወይ በጸጉሩ ላይ አይውረድ፣ በሜዳው ላይ ይውረድ፣ ጸምሩ ደረቅ ይሁን፣ ሜዳው ደግሞ እርጥብ ይሁን አለ። ጠዋት ሲነሳ እንደዛው ሆኖ አገኘ። እግዚአብሔርም በዚያች ሌሊት እንዲሁ አደረገ። ጠጉሩ ብቻ ደረቅ ሆነ፣ በምድሩም ሁሉ ላይ ጠል ወረደ ይላል። እንግዲህ ይሄ ለጌዲዮን የተገለጠለት ተአምር ነበረ። ይሄ ብዙ ምስጢር ያለው ነው። ለጊዜው እግዚአብሔር እየነገረው ያለው ምንድን ነው? ጸምር ወይም የበጉ ጸጉር የእስራኤል ምሳሌ ነው። ጠል የእግዚአብሔር ምሕረት የእግዚአብሔር ረድኤት ምሳሌ ነው። የእግዚአብሔር ረዳትነቱ፣ አምላክነቱ፣ ምሕረቱ፣ ጥበቃው ለእስራኤል የሚያደርገው ማለት ነው። በአውድማው ላይ ጠሉ አልወረደም። የእግዚአብሔር ምሕረት በአሕዛብ ላይ አይሆንም፣ አሕዛብን አልጠብቅም። ጠሉ ወይም ጠዋት የሚወርደው እርጥበቱ በጸምሩ ላይ መሆኑ አሁን ከእስራኤል ጋር ነኝ፣ እስራኤልን ታርቅ ያለሁ በረዴት እጠብቃችኋለሁ፣ ከአንተ ጋር ነኝ የሚለውን ምልክት እየሰጠው ነበረ። ሁለተኛ በንጋታው የተገለጠው ደግሞ ጸምር አሁንም የእስራኤል ነው። ከላይ ከሰማይ የወረደው ውሃ የወረደው ጠል የመዓተ እግዚአብሔር የመቅሰፍተ እግዚአብሔር ምሳሌ። ያ አሁን ጸምሩን አልነካው። ማንን የነካው? በዙሪያ ያለውን ሜዳውን ነው። እስራኤል የሚኖሩት ልክ እንደዚህ በአሕዛብ ተከበው ነው። እግዚአብሔር እየገለጠለት ያለው ምልክት ያንን ነው። እስራኤልን የከበቧቸውን እነዛን ጠላቶቻችሁን ልክ እንደዚሁ በመዓት አጠፋለሁ። ያ በእነሱ ላይ የሚደርሰው መቅሰፍት በእናንተ ላይ አይደርስም፣ ከአንተ ጋር ነኝ፣ አትፍራ፣ ውጣ የሚለውን እግዚአብሔር በዚህ ምልክት አሳይቶታል። ይሄ ለጊዜው ነው። አባቶቻችን ይህን በብዙ መንገድ ተርጉመውታል። ጸምር የተባለ
የኦሪት ህግጋት ናቸው። ህግጋተ እግዚአብሔር ነው። ምክንያቱም በብሉይ ኪዳን አሰርቱ ትእዛዛት የተሰጡት የእግዚአብሔር ህግጋት የተሰጡት ለማን ነው? ለእስራኤል ብቻ ነው። አህዛብ በዚህ ህግ አይኖሩም ነበረ። በዙሪያው ጠል አልነበረም ማለት እስራኤል የሚመሩበት የኦሪት ህግጋት እንደነበሯቸው የእግዚአብሔር አምልኮተ እግዚአብሔር እንደነበራቸው የአምልኮተ እግዚአብሔር በአህዛብ እንዳልነበረ የሚያሳይ በንጋታው የተገለጠው ነገር ደግሞ ኋላ በሐዲስ ኪዳን የሚሆነውን የሚፈጸመውን ነገር የሚያሳይ ነበረ። በሐዲስ ኪዳን ምን ሆነ? በሐዲስ ኪዳን ምን ሆነ? በዙሪያው የነበረው ሜዳው ምን ሆነ? ጠል ሆነ። ያቺ ጸምሩ ግን እርጥበት አልነበረው። በአዲስ ኪዳን ክርስቶስ የእግዚአብሔር ልጅ ሆኖ ሲገለጥ እስራኤላውያን ክርስቶስን ተቃወሙት። በዓለም ዙሪያ የነበሩት አህዛብ ግን በክርስቶስ አመኑ፣ በወንጌል አመኑ እና ይህንንም ወደፊት የሚፈጸመውንም ነገር በዘመኑም ያለውን ነገር የሚያሳይ ነው። መቼስ ያው እንዲህ ያለው ነገር ሲነሳ ስሟን ሳናነሳ ሳንጠራት አናልፍም። ጸምሬ እመቤታችን ምሳሌ ነው። በሕርያቆስ በቅዳሴ ማርያም ላይ ምን ይላታል? ጸምር ዘጌዲዮን የጌዲዮን ጸምር አንቺ ነሽ ይላታል እመቤታችንን። እመቤታችን ቅድስት ድንግል ማርያም በጌዲዮን ጸምር ተመስላለች። ጠል አሁን እመቤት በመጀመሪያው ምሳሌ ጸምሬ እመቤታችን በዙሪያ ያለው ሜዳ የሌሎች ሴቶች ምሳሌ ነው። ጠል የጠለ ምሕረት የክርስቶስ የእግዚአብሔር ልጅ የክርስቶስ ምሳሌ ነው። ክርስቶስ ከዓለም ሁሉ መርጦ በድንግል ማርያም የማደሩ ከእሷ ሰው የመሆኑ ምሳሌ፣ ከእሷ ብቻ የመወለዱ ምሳሌ፣ በሌሎች ሴቶች አምላክ ያለ ማደሩ በእሷ ብቻ የማደሩ ምሳሌ ነው። በሁለተኛው ቀን ጠሉ በጸምሮ ላይ አላረፈም፣ በዙሪያው በነበረው ሜዳ ላይ ግን አረፈ። ይህንን አባቶቻችን ሲተረጉሙ ጠል የተባለው የዘራው ራዙት የዘራ ብእሲ የወንድ ዘር ምሳሌ ነው። ሌሎች ሴቶች ሲወልዱ በወንድ ዘር በሩካቤ ነው። እመቤታችን ድንግል ማርያም ግን ስትወልድ በዚህ አይደለም። ያቺ ጸምሯ ከጠል ደረቅ ነበረች ማለት የወንድ ዘር ሳያርፍባት በድንግልና ጌታን መውለዷን የሚያሳይ የተዋህዶ ምስጢር ነው። ስለዚህ ይህንን ምስጢር ጌታ አስቀድሞ ለጌዴዎን ገለጠለት። አረፍ በሉ ልጆች፣ ቁጭ በሉ በያላችሁበት አረፍ በሉ። በቀጣዩ ምዕራፍ ላይ የምናገኘው ምንድን ነው? አሁን ጌዴዎን በዚህ መንገድ ተጠራ። ምን ያህል የክርስቶስ ምሳሌ እንደሆነ እያየን ነው። በቀጣዩ ምዕራፍ ላይ የምንመለከተው ጌዴዎንንና የጌዴዎንን ሰራዊት ነው የምናየው። ጌዴዎን የተባለው ይሩበአል ከእርሱም ጋር የነበሩ ሕዝብ ሁሉ ማልደው ተነሱ ይላል። ጌዴዎን አባቱ ስም አውጥቶለት ነበረ። ምን አለው? ልክ በዓልን ሲያፈርስ የበዓልን መሰዊያ ሲያፈርስ ምን ብሎ ጠራው? ይሩበአል ብሎ ጠራው። የበዓልን መስዋዕት ስላፈረሰ በዚህ ስም ጠርቶታል። ጠላቱን በእስራኤል ላይ ይህን መቅሰፍት ያመጣውን በዓል የተባለውን ጣዖት ስላፈረሰ አባቱ ያወጣለት ስም ነው። ከእሱ ጋር አሁን ጌዴዎን ጠላቶቹን ለማጥፋት ሲሰለፍ 32,000 ሰዎች አብረው ተሰለፉ። ስንት ሰዎች? 32,000 ሰዎች። እግዚአብሔር ምን አለ? እግዚአብሔርም ጌዴዎንን ከአንተ ጋር ያለው ሕዝብ በስቷል አለ። ምን አለ? እግዚአብሔር በስቷል። ለምንድን ነው እግዚአብሔር እንደዚህ ያለው? ምክንያቱም የእስራኤልን ልብ ያውቃል እግዚአብሔር። ምን አለ እግዚአብሔር? ከአንተ ጋር ያለው ሕዝብ በስቷል። ስለዚህ እስራኤል እጄ አዳነኝ ብሎ እንዳይታበይብኝ እኔ ምድያምን በእጃቸው አሳልፌ አልሰጣቸውም አለው ይላል። ይዘው የወጣው ሰራዊት ብዙ ነው። ስለዚህ እስራኤል አሁን ሲያሸንፉ ምን ይላሉ? በእኛ ኃይል አሸነፍን እንዳይሉ ቀንስ አልፈልግም፣ 32,000 ሰራዊት አልፈልግም አለ። ምን ይበል? ጌዴዎን ወጣና ምን አለ? የፈራ የደነገጠ ይመለስ አለ። እስቲ ይህንን ቃል በሉት፣ የፈራ የደነገጠ ይመለስ። ስንት ሰው ተመለሰ? 22,000 ሰው ተመለሰ። ስንት ቀረ? 10።
እግዚአብሔርም ጌዲዮንን ህዝቡ ገና አሁንም ብዙ ነው አለ። 10000 ሰውም ብዙ ነው አለ። ብዙ እኮ አይደለም እኮ ጣላቶቻቸው እኮ ከዚህ የበለጠ ብዙ ሰራዊት አላቸው። ግን እስራኤል ምክንያት እንዲያጡ ምክንያት እኛ በኃይላችን ዳንን እንዳይሉ እግዚአብሔር ምክንያት ሊያሳጣ ነው። ስለዚህ ወደ ውሃው አውርዳቸው አለ። በውሃ አውርዳቸውና ውሃ እንዴት እንደሚጠጡ ያቸው ሰራዊቱን አለ። ተጎንብሰው በመላሳቸው እንደውሻ እየጠለፉ የሚጠጡትን አንድ ወገን አድርጋቸዋል። በጉልበታቸው በርከክ ብለው በአንድ እጃቸው መሳሪያቸውን ይዘው በግራ እጃቸው ውሃ በእጃቸው እየቀዱ የሚጠጡትን አንድ ወገን አድርጋቸዋል። ተጎንብሰው እንደውሻ በመላሳቸው እየጠለፉ የጠጡት ብዙ ሆኑ። በርከክ ብለው በአንድ እጃቸው መሳሪያቸውን እንደያዙ በግራ እጃቸው ውሃ እየጠለፉ የጠጡት 300 ሰዎች ብቻ ሆኑ። ስንት ሰው? 300 ሰው ከስንት? ከ10000። አሁን እግዚአብሔር በቃ አለ። 300ን ሰው ይዘህ ውረድ ተባለ። በዙሪያው ያሉትን 7 ዓመት የገዟቸውን ጠላቶቻቸውን ስንት ሰው ይዘውጣ? 300 ሰው። እነዚህ 300 ሰዎች እንዴት አድርገው እንደሚያሸንፉም እግዚአብሔር ነገረው። ምን አለው? በእንስራው ውስጥ ችቦ እንዲይዙ መለከት እንዲይዙ ንገራቸው አለው። 300ም ይህንን ይዘው ነው የወጡት። በሶስት ወገን ተሰልፈው ጌዲዮን እንዲህ ያላቸውን ነገር እናያለን። በማሰሮ ውስጥ ችቦ ያዙ ተብለዋል። እንደገና ቁጥር 17 ላይ ምዕራፍ 7 እያለፍኩ ነው የምንሄደው፣ ሰዓት ስለሄደብን። ቁጥር 17 ላይ ምን አላቸው? እኔን ተመልከቱ እንዲሁም አድርጉ። እነሆም ወደ ሰፈሩ ዳርቻ በደረስኩ ጊዜ እኔ እንደማደርግ እንዲሁ እናንተም አድርጉ አላቸው ይላል። ይህንን ትእዛዝ እየሰጠ ያለው ማን ነው? ጌዲዮን። ለማን? ለ300 ሰራዊት። የተከታተላችሁት ነው ትምህርቱን። ምንድን ነው ያለው ጌዲዮን? እኔን ምን አድርጉ? ተመልከቱ። ጠላቶቻችሁን ሌላ ነገር አትዩ። የምታዩት ማንን ነው? እኔን ይዩኝ። እኔም አደርገውን አድርጉ። ይህን ካላቸው በኋላ ይዟቸው ገባ። በሌሊት በመንፈቀ ሌሊት ጌዲዮን ከእሱ ጋር ያሉትን አንዱን ክፍል ሰራዊት ይዞ መለከት ነፋ። መለከት ሲነፉ እንስራውን ሰበሩ። እንስራውን ሰብረው ከውስጥ ያለውን ችቦ አወጡ። ጠላቶቻቸውን በመለከት ድምፅ ብቻ አሸነፏቸው። ጨለማ ስለነበረ የትምህርታችን መነሻ ያደረግናት ቃል ምንድነች? ኃይል የእግዚአብሔር፣ ሰይፍ የጌዲዮን። እንዲህ እያሉ ነው እየጮሁ የገቡት። ኃይል የማን? የእግዚአብሔር፣ ሰይፍ የጌዲዮን እያሉ እየጮሁ መለከት እየነፉ ገቡ። ምድያማውያን ከእንቅልፋቸው ሲነሱ ወታደሩ ሁሉ እስራኤላውያን የማረኳቸው መስሏቸው እርስ በእርሳቸው በጨለማ ተገዳድለው ራሳቸው ናቸው ያለቁት። በእስራኤል ጦር አይደለም ያለቁት፣ በእስራኤል ጦር አይደለም። እስራኤላውያን እነዛ 300 ሰራዊት ይዘው የገቡት መለከትና ችቦን። ግን በአንደበታቸው የነበረ ግን ትልቅ ኃይል ነበር። እየጮሁ የሚናገሩት ምን እያሉ ነበር? ኃይል እግዚአብሔር፣ ሰይፍ የጌዲዮን፣ ኃይል እግዚአብሔር፣ ሰይፍ የጌዲዮን። ይሄ በጣም ብዙ ምስጢር ያለው ትምህርት ነበረ። ጊዜ ስለገደበን ጌዲዮንና ሰራዊቱ ክርስቶስና እኛ ነን። እየተረዳችሁት ነው? ጌዲዮንና ሰራዊቱ የጌዲዮን ሰራዊት የተባልነው እኛ ነን። የጌዲዮን ሰራዊት የተባሉ ሰማዕታት ናቸው። ስለዚህ ለእነዚህ ለእውነተኞቹ ክርስቲያኖች የቀረበው የመጀመሪያው አዋጅ ምን የሚል ነበር? የፈራ የደነገጠ ምን ይበል? ይመለስ። የምንፈራ የምንደነግጥ ከሆነ ክርስቶስ አይፈልገንም። ተመለሱ ብሎናል። እንደ 22,000 የሚመለስ ብዙ ሰው አለ። የሆነ ነገር ሲያጋጥመው ፈርቶ ደንግጦ የሚመለስ፣ መከራውን ተሰቆ የሚመለስ ብዙ ሰው አለ። ከ10,000 ወይስ ከ22,000 ወገን ትሆናላችሁ ክርስቲያኖች? እንፍራ እንደንግጥ ወይስ ክርስቶስን ኃይል አድርገን ወደፊት እንጓዝ? የትኛው ይሻላል? ክርስቶስን ኃይል አድርገን እንደ 10,000 እንጓዝ። እንደገና 10,000 ግን መጥራት ነበረባቸው። እንደ ውሻ አጎንብሰው የሚጠጡት አልተፈለጉም። በአንድ እጃቸው መሳሪያቸውን ይዘው በአንድ እጃቸው እየጠለፉ የሚጠጡት ግን ተመርጠዋል። ቁጥራቸው ግን ጥቂት ነበር። እነሱ እውነተኛ የጌዲዮን ሰራዊት ናቸው።
የሚጠጣው ውሃ ከክርስቶስ የምንጠጣው ውሃ ወንጌል ነው። የክርስቶስ ትምህርት ነው። ኦርቶዶክሳዊ ትምህርት ነው። የውሻ ጠባይ ይዘን ወንጌልን ብንጠጣ ትጎዳናለች። ውሻዊ ማንነትን ትተን እንደ ስርዓቱ ወንጌልን የምንጠጣት ከሆነ እንደ 300 እንሆናል። ውሻዊ ጠባይ ስል ተረታችሁኛል አይደል? ውሻ ምንድን ነው የሚያደርገው? ከደናውም ነገር ይበላል። እንደገና ደግሞ ከተልከሰከሰውም ያው ያገራችንን የዚህ ያገር ውሾች እንኳን ሰው ሆነዋል። ያገር ቤት የወደቀውን ምናምንት የሆነ ሁሉ ይነካል። እንደገና ወደ ትፋቱ ይመለሳል። የተፋውን ነገር መልሶ ይውጣል። ውሻ ወደ ትፋቱ እንደሚመለስ ወደ ኃጢአታችሁ አትመለሱ ያለው ከሐዋርያው ለዛ እንዲህ ያለው ይመለስ ተብሏል። አልፈልግም አለ ክርስቶስ፣ ይበቁኛል አለ። 300 ይሄ ወደ ኃጢአት መልሶ መሄድ፣ ንስሐ ገብቶ መልሶ አለመጥራት፣ እንደገና ልክ እንደ እስራኤላውያን መልሶ መካድ። 300 ሰራዊት እነሱን ይዞ ነው ጌታ የወጣው፣ ጌዲዮን የወጣው። እነሱ ግን በማሰሮች ውስጥ ምን ይዘዋል አለ? መብራት። የማቴዎስ ወንጌል ምዕራፍ 25 ትዝ አይላችሁ? ብዙ ነገር እየተውኩኝ ነው ጊዜው ስለሄደ። በጣም የጌዲዮን ታሪክ ብዙ ምስጢር ያለው ነው። የማቴዎስ ወንጌል ምዕራፍ 25 ላይ 10ሩ ደናግልን አታስታውሱ? ሰነፎቹ ምን ይዘዋል? ማሰሮ ይዘዋል። ውስጡ ግን ምን የለውም? መብራት የለውም። የጌዲዮን ሰራዊት ግን ምን ይዘዋል? ማሰሮ ውስጥ ምን አለ? ችቦ አለ፣ መብራት አለ። አያችሁ? ልክ በእኩለ ሌሊት ጌዲዮን የጠላት ሰፈር ውስጥ ገብቶ መለከት ሲነፋ ምን አደረጉ? ማሰሯቸውን እየሰበሩ መብራታቸውን እያበሩ ወጡ። ጌዲዮን ምንድን ነው ያላቸው? ጠላቶቻችሁን አትዩ፣ አትመልከቱ። ማንን ይዋል? እኔን ይዋል። እኔ የማደርገውን አድርጉ፣ እኔ ቀድም ያደርጋለሁ፣ እናንተ እኔ የማደርገውን ድገሙ አለ። ስለዚህ ጌዲዮን የጠላት ከተማ ውስጥ ገብቶ ማሰሮውን ሰብሮ መለከት ሲነፋ ሁሉም 300 ሰራዊት በየአቅጣጫው በሶስት ወገን የተሰለፉት ያንን አደረጉ። ጠላት ተሸበረ፣ ጠላት ተሸነፈ። 300 ሆነው ሙሉ ምድያማውያንን ድል ነሱ። እየተረዳችሁት ነው ትምህርቱን? እኛ ማየት የሚገባን ክርስቶስን ብቻ ነው። አሁን ብዙ ሰው የሰይጣንን ኃይል ሲያደንቅና ያለን በዘመናችን ማን ይውት አለ? ሰይጣን ማን ይዋል? ቁጭ ብሎ ቲቪ ላይ ተቀምጦ ሰይጣን ሲለፈልፍ የሚያይ ብዙ ሰው አለ። ሰይጣን ማን ተመልከቱ የተባል ነው ክርስቶስ። እንዲህ የሚያደርግ ነው መተት ነው ምናምን ምን አሳየን? እኛ እኮ የተሰለፍነው ከክርስቶስ ጋር የምንመለከተው ክርስቶስን ነው። የምናደርገው እሱ ያደረገውን ነገር ነው። ጾመን ጾማለን፣ ጸለየን ጸለያለን፣ ሰገደን ሰግዳለን። እሱ በሄደበት በትህትናና በፍቅር መንገድ እንሄዳለን። ጠላትን ድል የምነሳው በዚህ ነው። የአጋንንትን ስም በማጥናት የመተት ስም በመዘርዘር አይደለም ጠላትን ድል የምንነሳው። ጠላትን መመልከት አያስፈልግም፣ የምንመለከተው ክርስቶስ። ማሰሯችሁን ስበሩ ስንባል እንሰብራለን። ሌሊት ነው፣ ተነሱ፣ ጠላት ድል የሚነሳበት ሰዓት ነው ሲባል እንነሳለን። ለምስጋና ቤተ ክርስቲያን ደወል ስትመታ እንመጣለን ማለት ነው። እመጣለን። የብዙ የቤተ ክርስቲያን አገልግሎት ሌሊት ነው። አሁን አንድ ሳምንት ቀርታለች ክርስቲያኖች። እሺ፣ ልክ የጌዲዮን ሰራዊት ከሆናችሁ ኑ፣ ሌሊት አብራችሁ እደሩ። ጠላት ድል የሚነሳባት ሰዓት ነች። መብራታችን እናብርተን የምንቆምባት ሰዓት ነች የሌሊት ሰዓት። የጌዲዮን ሰራዊት እሱን ተከትለው ይህንን ሁሉ ነገር አደረጉ። ጠላቶቻቸውን ድል ነሱ። የምድያማውያንን ነገስታት ሄሬብና ዜብን መጨረሻ ላይ ድል እንዳደረጓቸው እንደገደሏቸው ምዕራፍ 7 ይናገራል። ምዕራፍ 8ን አንመለከተውም፣ ግን አንድ ቃል አለች። ምዕራፍ 8ም ሌሎች ጠላቶቻቸውን ጌዲዮንና ሰራዊቱ እነዛ 300 ሰዎች ብቻ ገና በምድያም ብቻ አልቆሙም። ሌሎቹን ጠላቶቻቸውን ሁሉ እየዞሩ ድል ነስተዋል። ምግብ ሳይበሉ እየተራቡ አንዲት ቃል ብቻ እናንሳ ከምዕራፍ 8 ላይ እና ትምህርታችን እንጨርሳለን። ምዕራፍ 8 ላይ ስትሄዱ ሌሎቹን ጠላቶቻቸውን ድል ሲነሱ የተደረገውን ነገር እንዲህ ይላል። ጌዲዮንም ወደ ዮርዳኖስ ወጥቶ ተሻገረ፣ ከእርሱም ጋር ያሉት 300 ሰዎች ተሻገሩ። ጌዲዮን ምን አለ? ፊትም የሄደው ማን ነው? ከኔ ጋር ናቸው። አረ እየጨረስን ነው። ማን ነው የሚሄደው? ዮርዳኖስን ሲሻገር ምን ይሆናሉ? 300 ይቀራሉ? አብረው ይሻገራሉ። መሪያቸው ነው።
ከጌዴዎን ጋር ናቸው ሁሉ ጊዜ። ምንም እንኳን ቢራቡ ያሳድዱ ነበር ይላል። እስቲ ይሄን ቃል እንበለው። ምንም እንኳን በሉ ቢራቡ ያሳድዱ ነበር። እየተራቡ እንዲያውም እዚህ ቦታ ላይ የምታዩት ምንድነው? ጌዴዎን ወደሚገባበት ከተማ ሰራዊቴ ተርዋል፣ ምግብ ስጧቸው፣ ስመለስ ምህረት እንዳደርግላችሁ ይላቸዋል። አንሰጥም ይሏቸዋል፣ ይከለክሏቸዋል። እንደ ተራበ በተራበ ሆዳቸው እየሄዱ ነው ጠላት ድል የሚነሱት። ሲመለሱም ምግብ የከለከሏቸውን ጠላቶቻቸውን ሁሉ አጥፍተዋል። ምግብ ሳይበሉ እየራባቸው ያሳድዱ ነበር። ክርስቲያን ማለት ይሄ ነው። እየተራብን እየጾምን እየደከምን ምን እናደርጋለን? ጠላትን እናሳድዳለን፣ ድል እነሳለን። ድል የምናደርገው ድል የምንነሳው እየተራብን እየደከምን እየተዋረድን ነው እንጂ ወደ ላይ ራሳችንን ከፍ እያደረግን አይደለም። ክርስትና ማለት እቺ ነች። ዝቅ እያለን እናሸንፋለን፣ እየደከምን ኃይለኞች እንሆናለን። ምክንያቱም ኃይል የእግዚአብሔር ጦር የማን? የጌዴዎን ነው። የእግዚአብሔር ኃይሉ በእኛ ህይወት የሚገለጠው ጦራችንን ስንይዝ፣ ጸሎት የኛ፣ የጸሎት ኃይልስ የእግዚአብሔር፣ ጾም ምን ጾመው ማን ነው? እኛ። በጾማችን ውስጥ ኃይል የሚያደርገው ማን? እግዚአብሔር ነው። በማቴዎስ ወንጌል ምዕራፍ 17 ላይ ጌታ የተናገረው ያንን ነው። እንዲህ ያለው ክፉ ጋኔን ያለ ጾምና ያለ ጸሎት አይወጣም። እኛ እንጾማለን፣ እኛ እንጸልያለን። ምግብ በመከልከል የሆኑ ቃላትን በመናገር በዛ ውስጥ የእግዚአብሔር ኃይል ተገልጦ በአይን የማይታዩ ረቂቃን አጋንንት ምን ያደርጋል? ድል ያደርጋል። በጣም የሚደንቅ ነገር እኮ ነው። ኃይል የእግዚአብሔር ሰይፍ የኛ። ስለዚህ ሰይፋችንን ታጥቀን በክርስትና ህይወት እንድንኖር እንድንጸና እንድንበረታ የሚያስተምር ነው። እንደ ጌዴዎን እንደ 300 ሰራዊት ጌዴዎናችን የሆነውን ክርስቶስን እንከተለው፣ እሱ የሚያደርገውን እናድርግ፣ እሱ በሄደበት መንገድ እንሂድ። ኃይል የእግዚአብሔር ሰይፍ የጌዴዎን። ወስብሐት ለእግዚአብሔር።